በዚህ ሳምንት ሐሙስ ለት በመልቲቾይዝ ቾይስ ኢትዮጵያና በአዲስ አበባ ዩኒቨርሲቲ የፊልም ትምህርት ክፍል አጋርነት ተሰናድቶ ስለ ፊልም ቅጂ ተዛማጅ መብቶች ተመክሮበት የነበረ ና እኛም ተሳትፈንበት የነበረ የውይይት መድረክን ነው የምናገኘው የሀገራችን የፊልም ኢንዱስትሪ ከቅጂና ተዛማጅ መብቶች ጋር በተያያዘ እየቀጠሙት ያሉት ችግሮች በተዳሰሱበት በዚህ ውይይት ላይ የፊልም ባለሙያዎች ማህበራት የህግ ባለሙያዎች ና የሚዲያ ኃላፊዎችም ጭምር ተካፍለውበት ነበር አቤል አበበ በመድረኩ ላይ የተነሱ ሀሳቦችም በቀጣዩ ጥንቅሩ ያስመለክተናል ኢትዮጵያ በ1952 ዓ ላይ ካወጣችው የፍታ ብሔር ህግ ጀምሮ በተለያዩ ጊዜያት በወጡ አዋጆች የኮፒራይት ወይንም የቅጂ መብትን ለማስጠበቅ እንቅስቃሴዎች ሲደረጉ ቢስተዋልም ይህ ነው የሚባልና በተግባር የሙያተኞችን መብት ያስከበረ ውጤታ ለመመዝገቡን በተለይ የጥበቡ ዘርፍ ሙያተኞች ደጋግመው ሲያነሱት ይደመጣል የኢትዮጵያ የፊልም ኢንዱስትሪም ቢሆን በእነዚህ አዋጆችና መመሪያዎች በቂ ጥበቃን አላገኙም ከሚባሉት ዘርፎች ተርታ የሚሰለፍ ነው በአንድ ገበሬ ብንመስለው ለፍቶ ወቅት ጠብቆ በበሬ ይሁን በትራክተር አርሶ ልክ አዝመራው ጋር ሲደርስ ያንን አዝመራ የሚወስደው የሚመገበው የሚቀማው አንበጣውም ይመጣል፣ ግሪሳ ይመጣል። አንዳንዴ መንገደኛ የመንገደኛም ቡጭቅ እያደረገ ይወስደዋል ገበሬው ምንም ማድረግ አልቻለም ይሄ እርሻ ላይ መሀል ላይ የሚያቆሙት ወፍ ማስፈራሪያ የሚመስለውም ነገር ተለመደ መሰለኝ ምንም አይባሉም እንደው እንደ ፖሊሲና እንደ አዋጅ ብትወስዱት ያንን ወፍ ማስፈራሪያ ምንም ከምንም ሳይቆጥሩት ሁሉም ሰው የሚነጥቀው የሚዘርፈው ስራ ነውና የኢትዮጵያ ፊልም ጥራት ወረደ ስንል የጀርባ አጥንቱን የሰበረው የዚህ ጉዳይ እንደሆነ እንደው ቢሰመር ደስ ይለኛል ዛሬ ላይም ቢሆን ፊልሞች ገና የሲኒማ ቤት ደጃፎችን ከመርገጣቸው በተለያዩ የቴክኖሎጂ መንገዶች ከህጋዊ ባለቤቶቻቸው ተሰርቀው በየግለሰቡ እጅ ላይ እንደቀላል እየተገኙ መሆናቸውን የሚያነሱት ባለሙያዎቹ በፊልም ዘርፍ ላይ የሚፈጸሙ ጥሰቶች ግን በዚህ ብቻ የሚገለጹ እንዳልሆኑ ነው የሚናገሩት የሚዲያ ጉዳይ እግሩን ሁለት ቦታ አርገዋል በአንድ በኩል አለም አቀፍ ሲስተም ውስጥ አንድ እግራችን ገብቷል እና በዛ እንዲያውም ተመችቶን በጥሩ ሁኔታ እየተዳደርን ነው ዩቲብ ውስጥ እንጭናለን የሆነ ሰው ሲሰርቀን ክሌም ያደረጋል ይደረግበታል ይዳሰራል ወይ ይቀነስበታል ከሚያገኘው ላይ አደብ እየገዛ እንደሄድ ይደረጋል በሌላ መንገድ የተረጨውም ፕሮብሌም እንዳለ ሆኖ ማለት ነው በአንድ በኩል ደግሞ ሀገር ውስጥ ከሮያሊቲ ጀምሮ ብዙ የምንፈልጋቸው ጥቅማጥ ጥቅሞች እና የምንዘረፋቸውን ነገሮች የሚያስጠብቅልን ጉዳይ ለም ግን እግራችን ሁለት ቦታ ነው አንዳንድ ፊልም ሰሪዎች አገር ውስጥ ያለው እንቅስቃሴ ምን ያደርግልኛ እስከ ማለት ደርሰዋል ፕሮፌሽናል በሆነ ካሜራ ስክሪኑ ላይ ፊልሙ ተከፍቶ ተደቅኖ በስነ ነው ተቀርቶ ፊልሞች የወጡት። እነኝህን ወደ አስራ አንድ ገደማ ፊልሞች በፌዴራል ፖሊስ ምርመራ ሂደታቸው ያሉ አሉ ሂደታቸው አልቆ ደግሞ ወደ ፍርድ ቤት ይሄዱ አሉ እየለመድ ነው እየለመድ ነው መጠን አይ በቃ ያሳዩት ትንሽ የሚያስተዋውቁልን ወደሚሉሉ ካልቸር መግባት ጀምረናል ባለመብቶች እርስ በራስም መብት እንጣጣሳለን ስለዚህ በአጠቃላይ ተግዳሮቱ ሰፊ ነው በደም አለ እና ዛሬ ላይ ሆነን ስንገመግመው ከነዚህ አዋጆች ሁሉ በኋላ ራሳችንን ስናይ ምንም ለውጥ የለም ከፊልሞች የስርቆት ጉዳይ ጋር ሆነ ከሌሎች የዘርፉ አከራካሪ ጉዳዮች ጋር በተያያዘ ወደ ፍርድ ቤቶች ጎራ የሚሉ ባለሙያዎች ይዘውት የመጡት የአይምራዊ ንብረት ጥያቄ የሚመረመረው ስለ ዘርፉ ምንም ስልጠና ባልወሰዱ መደበኛ መርማሪዎች መሆኑ ደግሞ ሌላው ችግር ነው የቴክኖሎጂው ስራ አለ ልዩነቱ አለ ትርጉሙን የማወቅ ምንድነው ተሰረቀ የሚለው በጣም በጣም ኮምፕሊኬትድ ነው የሚሆነው ለነሱም ቢሆን በጣም ያስቸግራቸዋል ስለዚህ ከባለሙያው ራሱ እየተባበረ እያሳየ ነው ጉዳዩን ወደ ክስ ለማቅረብ የሚቻለው እንጂ አሁን ባለ ሁኔታ ስፔሻሊ በዚህ ሁኔታ የሰለጠኑ የፌዴራል ፖሊስ መርማሪዎች የሉንም አላየንም እስካሁን ባየሁት በሌላ በኩል አንድ ስራ የቅጂ መብቱ እንዲጠበቅለት ስራው ኦሪጂናል መሆኑ አንድ መስፈርት ነው የሚሉት የህግ ባለሙያ ቤዛ ንጉሴ ህጉ የስራውን ወጥ መሆን በመስፈርትነት ቢያስቀምጥ ም ወጥ ስራ ማለት ምን ማለት ነው ለሚለው ፍቺ ባለመኖሩ ሙያተኞች ለውዝግብ እንደሚዳረጉ ጠቅሰዋል ይህ የህግ ፍቺ ችግር እንዳለ ሆነው ወደ ፍርድ ቤት ያመሩ የፊልም ጉዳዮች ውሳኔ ለማግኘት እስከ ሶስት ዓመት ድረስ መጠየቃቸውም ሌላው የፊልም ሰሪዎቹ ብሶት ነው የዘገየ ፍትህ እንዳልተሰጠ ይቆጠራል ምንም ሚያስደስ መጨረሻ ውጤቱ ቢሰጠንም እንኳን ወይም ጉዳዩ ከዙ ለፊልም ባለሙያ አውቶ ሰርቆ ባህል ተብሎ ውሳኔ ቢሰጠውና ካሳ ቢባል ያን ጊዜ የተጠየቀው ብርና አሁን የሚሆነው ብር አንድ አይደለም ወለዱ ዘጠኝ በመቶ ነው በህግ የተደነገገ ነው ስለዚህ ይሄ በጣም ተስፋ አስቆራጭ ነው እንደ ሁሉም እንደ ሌሎቹ መደበኛ ኬዞች በሙሉ እኩል ወረፋውን ጠብቆ የሚታይ ነው የአእምሯዊ ንብረት ጽፈት ቤት ወይም ባለስልጣን ይህንን በደንብ ገፍቶ ለብቻው እንዲታይ እሱ ላይ በደንብ ፑሽ ማድረግ ያስፈልጋል ብዬ አስባለሁኝ ከዚህ ጋር በተያዘ የራሱ የሆኑ ጉድለቶች እንዳሉበት የሚያምነው የአይምራዊ ንብረት ባለስልጣን በሱ በኩል መታረም ያለባቸው ጉዳዮች እንዳሉ ሆነው ሙያተኞችም ግን በራሳቸው ጠንካራ ማህበራት ለመብቶቻቸው መታገል አለባቸው ሲል ምሳሌዎችን ያጣቅሳል እኛ ለእናንተ ማሳየት የሚገባንን ነገር አላሳየ ናቸውም በሌላው አለ ምንድነ እነ ዩኒየንና ጊልድ ስራዎቻቸው ነው የአባሎቻቸው ጥቅም እንዳይጎዳ ሞዴል የሆነ ውል ያዘጋጃሉ ሞዴል ለማ ለፐርፎርመሩም ለስክሪፕት ራይተሩም ለዳይሬክተሩም ያዘጋጃሉ ቤዝ ዳት አግሪመንት ከፕሮዲሰሩ ጋር ይስማማሉ ስለዚህ ኢንዱስትሪ ሰላማዊ ስለሆነ ጤናማ ስለሆነ አሁን የት አካባቢ እንደደረሱ ማየት መፈታት የሚገባቸው የህግ ጉዳዮች እንዳሉ ሆነው በቅጂ መብት ዙሪያ የወጡ አዋጆች ተፈጻሚነት ላይ የሚፈለገውን ያክል አልሰራም ተብሎ የተተቸው የኢትዮጵያ አእምራዊ ንብረት ባለስልጣን ይወቀሳ በመንግስት የተሰጠኝን ድርሻ ካለመረዳት የመነጨ ነው ባይ ነው ባለስልጣን መስሪያ ቤቱ በመድረኩ ላይ ለሙያተኞች እንዳብራራው የቅጂ መብት ህጎች እንዲወጡ ከማስቻልና ለተፈጻሚነታቸው የሚመለከታቸው የፍትህ አካላትን ከማማከር በዘለለ የህግ አስፈጻሚነት ስልጣንና ኃላፊነት በመንግስት አልሰጠውም። ያም ሆኖ ግን ጉዳዮቹን ቸልሳይል እየሰራ መቆየቱን በመጠቆም በፍርድ ቤቶች ጉዳይ ዙሪያ ይህ ለውጥ መገኘቱን ነው ባለስልጣኑ ያስረዳው ዱሮ ያው እኛ በምንሰጠው ሙያዊ ምስክር ማስረጃነት ነው አሁን ግን ከዛ በለት በበለጠ የአምሮይ ንብረት የልማት መሳሪያ ነው ብሎ በማመን የፌደራል ከፍተኛ ፍርድ ቤት የአምሮይ ንብረት ጉዳይን የሚያይ ሶስት ዳኛ ይሄ ቀላል ለውጥ አይደለም። ከዚህ በተጨማሪ እስካሁን ያላገራይ ፖሊሲ ሲመራ ለነበረው የአምሮይ ንብረት ጉዳይ ፖሊሲ መሰናዳቱን ያስታወቀው ባለስልጣኑ የአይምራዊ ንብረት ጉዳይ ላይ አተኩሮ ትምህርት የሚሰጥና በጉዳዩ ላይ ያለውን የግንዛቤ ችግር የሚቀርፍ አካዳሚም የመቋቋም ሂደት ላይ ሰሞኑ ተናግረዋል እንደ ሀገር አምሮይ ንብረት ፖሊሲ አሁን በኢኖቬሽንና ቴክኖሎጂ ሚኒስቴር ለመንግስት ያቀርብና የሚዘርፍበት ሂደት ሁሉ ወደዛ መጥተናል አይፒ አካዳሚ ከአዲስ ዩኒቨርሲቲ ከተለያዩ ዩኒቨርሲቲ ወደ ሰላሳ ዘጠኝ መምራን ተመርጠዋል ኦረዲ ወደ ስልጠና ይገባሉ ከዛ በኋላ ኢትዮጵያዊ ማንም ኢትዮጵያዊ ሰለጥናል ማለት ነው አይፒ ያን ውድ አይሆንም እውቀቱ ማለት ነው በዚሁ ውይይት ላይ የፊልም ሙያተኞች ውል ከሚዋዋላቸው ተቋማት ጋር የሚኖራቸው ግንኙነት በህጋዊ ሰነድ የታሰረ የታሰረና የሁለቱንም አካላት ጥቅም ያስከበረ ሊሆን እንደሚገባ የተነገረ ሲሆን በመድረኩ የተካፈሉት ጣቢያችን ኢቤስ ና አርትስ ቴሌቪዥን ለኢንዱስትሪ እድገት በአጋርነት ለመስራት ያላቸውን ፍላጎት አሳይተዋል በዚሁ መርሃ ግብር ላይ የድምፅና የእይታ ጥበብ ከያኔዎችን የአይምራዊ ንብረት ባለቤትነት መብት ለማስጠበቅ በፈረንጆቹ 2012 ጥር ወር ላይ ተሰናድቶ በ2020 የካቲት ወር ላይ ወደ ትግበር የተገባበትን የቤጂንግ ዓለም አቀፍ የኦዲዮቪዥዋል ስምምነትን ለመፈረም ኢትዮጵያ በጥናት ላይ ስለመሆኗ ተሰምቷል